መከሬ ወይኔ ወዲያ ምን እስቲ ቆይ ቆይ ማና አንተ ከመናጀር አርፈ ቤት ተቀመጥን የደርሽ መጣኩኝ እዚህ አኩን አልኩ ቤት በገንዛ ጀወሽ ክች ወንድሜ ላስበል ወንድሜ እንደምን ከተረው አፍ ያርፍ ምን ያርፍ እንዳለ አይድሪ አይድሪ ምን አረኳ ሰንበት በተስኪያን እጅ ተሳልሜ ጣልወት አርጌ መጥቼ እንዲያል በረዶ እንዲያል በረዶ ምንን ጣልፎ ጣለ ይሆን እዚያው ራሱ ቢገለው እዚያው ባለ ጉዳዩ ቢገለው የኔ ወንድም እናት የምንያ አንዱ ጥሪ አንዱ ፍሬ የኔን ብሎ ተቀምጦ ሌላ ደም ለከቶ ወይ ጉድ እንዴት ያለ አበሳን ገጠመኝና አረ እንዴት ያለ ድል ነው አረ እንዴት ያለ ድል ነው ግን ያለኝ ድሜ ልክን እንደዚህኛ ማቅራሲያ ምን አልኩት እንዴ ጉሮሮዬን ቢዘገው ዝም ብል እንዴ ሰው ዝም ብል ምን አረ ወይኔ አረ ወይኔ አረ ወይኔ ቻቀነ ወሽ ከ እና እንግዲያ አበጀሽና ታደሰ ምን ሆኖ ነው የሚሮጥ ወዴት ነው የሚሮጥ ባነ ግሪያቸው ምኑን ነው የነገርካቸው ዛ ድሮ ቀደም ተው ወበዝ ነበርኩ ዛሬ እንዴ አንድ ሰው አንድ እንኳን ሰው እንደው ለምስክርነት እንኳን ያንንስ ገደለው ያንንስ ማጣቴ አይ እኔ ማሁን ኖርኩ ብዬ ደሞ ሰማት ደሞ ተማታች ሊባል አይደል እኔ እኮ የሞትኩ እኮ የተወለድኩ ለት ነው እዚያው እዚያው ነው አራ ታኔ አድነህ እና የጥለም ኃይለም ነው ሮጡ እና ደና ናቸው ግን ሲሮጡ ቆመናቸው እንደሁን ለመናቸው ደና ነው አይደለም እንዴ እንትን ብሎ እስቲ በቀጥ ንገረኝው ጥያያ እንትን እንዴ ኃይለን እንትን ሲሎን ለወዲ አርግያ አራተው ብርቆ አራተው እንዴት ነው ሆነ ነው አልኩ ሀየት ላይ ምን ሆነ አየጥ ላይ ምን ሆነ አየጥ ላይ ምን አረገ እጄ ጋቢ ለምሷል ኦክ ነንጀ ምን ይሉኝ እናንተ እንዴት አርከ እንዴ አስበለውት ወጥቶ አሶስ ታገሉ ቢሆን አሁን አሁን እኮ ያ ገዴ ይሄ ገዴ ደም አልኩ ወንድም የስሞቶ ቢሆን ደም አንጅ መበሸክ ደም ጣልፎ ጥሎት ሲሆን ደም እሱ እናንተ እንደ ማንን ልጣራ አክ ወንድም የስሞቶ ቢሆን እንደውስን የደም አይል ይላልሁ አክ አክ ያው አክ ደሃለ ምን ያ ምን አልኳ እንኳን አንተ አለ ባይሆን እንዳፈቀዱ እንኳን ነው ምን ነው ሆነ ምታብጅ እኔ ማን ጠኝ ወዲያ ምን ወጣልኳ ነታ ምኑን ነው ምኑን ነው ምን ሆነ ምን ወዲያ ምን ወጣልኩ እባክህ ነው ወፋይ ምን ሆነሽ ነው ግራ ታጋቢኝ ኦክ ያወቅኩ እጋጥልያ ምን አረኩ እንዴው ለምን ነው ግን እንትን ምትቸኩል ለምን እንደ ነው ምን ሆነሽ ነው ምን ሆነሽ አት ነው ጣልኩ ኃይሌን ገለህ ጣልኩ ኃይሌን ጣልኩ አጣክ በሞቴ ንገረኝ የምን ሞቴ ምን ግድያ እንዴው ምን ዘንድ ጣልኩ አንቺ ተነሽማ ምንም አላደረኩማ አክ አዲራ ደም እንዳትገባብኝ ወንድሜ እንዴው ራስ እንዴው ሌላ ጉድ ሌላ ሰው ይፈጠማል ጉዳዩ ሌላ ሰው እንዴው ይደርስበታል በሁሉም ነገር ወዲያ ምን ጣልኩ አነቀው በለኛ ጋቢ ለብሶ እንደዚህ ያለ ነው ኃይሌስ ኃይሌስ ሰት ነው ያለ ምን ይያረጋል አጋው ወሞ ደም እንዳትገባብኝ ብዬ አጋጥ ምን ወጣልከው አረ ቆይ ለመሆኑ ማን ነገርሽ ብርቁ ነግሮኛል ተወንዝ ማዱ ሆኖ እየጨቀጨቀው አጋውታለ በምን ወጋው አጋጥልያ እኔ እኮ ያ ወንድሜ ና መላውቃለሁ ብላ ብላ ሲነሳብ እኮ አውሬነክ አራውቃለሁ እጅንም የጠመጠምኩ ወረገልህዋል ረምን ወጣልከው ተው ደም አትገባብኝ እኮ ብዬ ነው ደም አንተ አትገባብኝ እዚያው ራሱ እዚያው ራሱ እንደገባው ይውጣው እኔ አንተ ደም አትገባ ወይ እኔና ታምኝኝም እኔና አታምኝኝም እንዴ ሰተናደድ ያለ በቃ የምጠይቀው ነገር ነበር ይጠየቁት ተነጋገርና አለቀ በቃ ሌላ ምንም አላረኩም እንዴ አልመጣው ምንም አላረኩም በከውታችን በዛው ፈቅደሻችሁ ትጃልሽ የማቀነፍ ሳይ እሰሪው ምንም አላረኩም ተው ግድ የለም ሄድ አንተ ቤት አዲስ ትስመጣው ጣፍተይ ነው አመል ያንተ እንደዚህ ሆነ አታውቅም እኔ ሲነሳ ባውሬ እንደዋልካ አውቃለሁ እኮ ዝም ብላ ይችላል ሲመጣብኝ
ነገር ባለስቲ ታልታል ወዲና ወይ ወዲ ሀገር ክድ እባክህ ሰው ልኮሰው ሌላ ነገር እንዳትጋዝ እስቲ ምን ወጣሉ ምን ወጣ እንኳን አዚያው እንደገባው ራሱ አዚያው ጣፋተኛ የኔ ሆኖ ጣፋተኛ ማና አባት ወዲ ተጋደማለው እነዚህ እንዴት ነው ሄድ ይረቃጥ ምን የሰው ነው ከብት እክ አጋታግ እናንተ ኃይልያ እክ ኃይልያ አረግ ወደዚህ ግድም ናሉ የቆጃችሁ እንዴት ነው ነው እንዴት ነው ነገሩ ታሸሽገት ሆነ ነው እንዴት ነው አፍሰን ስቲበት የነ ይሄም እዚህ ተራ መንደዋል ወዲ ምን ወተፈ ይሆን አንቋጥል ወታል ሆነ ቢገምሰው ደም ይፈስ ወደዚህ ይሄ ተረጋግጧል እናንተ እንዴት ነው ምን ይሻለኛል አይ ታደሰ አይ እንጃ እንጃ የከፋ ነገር ይግጣም እንዴ እንዳረከኝ እንዴ እንዳረከኝ ተጫቃቁ ተጣሉ ይጨቃጨቃሉ ጨቃጨቃሉ አጋ ኃይልያ አጋ ኃይልያ ኃይልያ አግ ሽወተታለ ሳው እንድጣራ ባክ ነፍስ እንድታለ ድምጥ ሰጠኝ ነፍስ ታለ ድምጥ ሰጠኝ ባክን እኔ ነኝ አበጀሽ ጀርሻለሁ ብርቁ ነግሮይ ነው እዚህ ግድምማ ሰውማ ኃይልያ ሱመጣዩ ጣልፎ ጥሎት ነው እንጂ ያንን ሄደና ቀርቶ ዱናንተ እንደው አረ እንደው ምኑ ማጥ ውስጥ ገባውት እንደው ምኑ ማጥ ውስጥ ገባ ምን ነው አያጥላ ምን ነው ምን እንደው ምን ነካ እንደው ሷ እንደው በስሜት እንደዛ ብትል አንተ እንዳትል ብላኮ ነው እንደዛ ያነሳሳች ወዲያ ለሰለሰና ያቆላፍት ደም ትገባ ዛሬ አሁን እንደው በደም ትገባ እንደው አሁን ባልሆነ ነገር ይምን ደም ነው ሳይጣራ እንደው አረ እንደው ባክን ገደልከው መጀመሪያ ነበር ጉዳችሁን ድብስብስ አድርጋችሁ ሌላ ውስጥ ከመግባት መናገር በግልጽ መናገር የነበረ ምን ጉድ አለ ምን ጉድ አለ እንጂ ምን የማንተ ጉድ ነው ምን ነው ጉድ ነው እንጂ ምን ያይ ጉድ ወይ ጉድ ያለ ምን ለኩሶት ይሁን ለኳሽ ኦክ ተስማሙልኩ መንፈስ ቅዱስ ኦክ እንደዚህ አርጎ ገድሎ ነው የሚባል ታብሎ እንደዚህ አርጋ አስገደለች የሰው ምሽት ታኝቶ ባላ እየተባልኩ እኔም ልክስክስ ነኝ አስገኘሁት ወንድሜ አሁን አትልቀው አትልስ ዲዶ ምኑ ልክታተው ወይ የተውኩትን ነገር ሰናት ለነገሩ በልብላቸው እይ ሲቲ ላከው ጅባይሽ ሳይፈራማ ምንድነው አልተገኘም ልጅ አልተገኘም ገሎ ጥሎት ነው አንቺ እንዴው ተው ይያልኩት እኔ ምን አልኩ ዝም አልኩኝ አይደል እኔ ተቸው ነገሩን ለሱ ለፈጣሪ ሰጠቸው እንዴው አሁን ምን አናደድ ምን አስቸኮል አንተ ምን እንድልርግ ለምን እንዴት እኛን ተዋለ እንዴት ምን እናንተ ምን ሰመጣጨን ጓራን ጥለህ ባድ ወደ እንይዛ ብበረቀስስ ብበረቀስስ እንዴት ብበረቀስስ እኔ ራሴ ችግር ራሴ ነኝ ወጣለሁ አልኩ እንጂ ሌላ ሰው በርቁሱልኝ አልኩ ምንድነው እዚህ ቤት እየተደረገ ያለው ነገር አሁን ምን ብለህ አትደንሳ አትደንስ አለ መደነሳ ምንድነው ዲነሳ ምን የምትይ ቆይ
ገሎታል ወይ ነው አሁን ዋናው ነገር ገሎታል እና እንግዲያ ምን አገር ለቀቀበኛ አሰደደኝ ለሀገር የበቃው ስላሰደደኛ እንግዲያ ተገደለው ምን እንዴው ተመከራኩት አለኝ እንዴው ይሄ ቤት እንዴው መች ነው አሃ ፈልገህ እኮ ነው መከራን እኮ ፈልገህ ነው አንተ ፈልገህ እየተንጓለልክ የምታገኘው አንተ ነህ እንጂ እንግዲያ ይሄን ቁጭ እኔ ሴት ነው የምገባ አሁን ሴት ነው የምገባ አረክ ያምን እዛ ጉርጓድ መሬቱም እኮ አይቀበልህ አንተ ብትሞት ለራሱ መሬቱ ይተፋል አግፈልፍሉ ዲያማ እንዴ ወንድሜን አስገኘው ባንተ ወዲህ በተወት በዚያ ምን ምን ዝም ብሎ ገንፈልተኛ ይሆነ እዚህ በጌት ምድር ይገጠመ ምነው የሚለኝ እናንተ አበጅሽ ምንድነው የሚለኝ ወለት አረ ታዲያ ታዲያ እንጃ እንጃ እንግዲህ እንጃ እንግዲህ አለሚ እንጃ እንግዲህ እኛስ ምን እናወቅና ከሰላም በቀር ወረርን ብዬ ምን አረቀው እናደንኩ ቻለ ጉዳዩ ሰው ጀሪ ምን አልኩ እሱን ምን አገነፈለው ነው ዞንቻ ኮሲን አላስተምበ ያንቺ መከራ ያንቺ መጥ አንቺ መጥ እንግዲህ እስቲ ቆይ ወዲ ላይ እንጠይቅና ታችናቸው ተብሎ ተሰኛ ነው እንደው ወይኔ እንደወይኔ ሀስ ነው አናት ወዲያ ሰል ታረ ምንድነው የሚለይ ብርቁ እናንተ እስቲ ታይው አለሚ እስቲ ታይው እስቲ ዝም ባይ ቆይ ለማንኛውም ቆይ እስቲ ቆይ እንደም ሆኖ ገና ሳይረጋግጥ ማላገኘውት ብንጓለላ አላገኘውት ምን ወስ ወስዶሽቀውና ይኔ ሸሽጎት ነው ምን ነው ሸሽጎት ነው ሻዝም ነው አረጋዝ ምን ነው ምን ነው ሰሚው ግራ እኮ ነው እንዴ ዋሁን እንዴ ሰሚው ግራ እኮ ነው እንዴ ተብሎ ነው እኮ ነው አሁን ወረክ እኔን አላገኘ ቢል እሱን ሩክ ደህቶ ህደው አት እንዴት አርኩት ይሁን ራ አሁን የት ተብሎ ነው የሚፈልግስ የት ወዴ አባቴ ስጀ ነው የሚፈልገው ምንድነው አድጓን ነው ወስ ራ እነሱ ጠፉታል ለዚህ የተቀመጥከ አረ እንዴው ምን አርጌ ነው አረ እንዴው ምን አርጌ ነው አረ ምን አርጌ ነው እዚህ ተቀመጥከ ተነስ ወይ እናንተስ ምን እንድናደርግ ነው የምትሉኝ እኔ እንዴው ባክ ቦታ ያዝ ተው አንተ ዝም በል ቆይ ማና የምን ቦታ መያዝ ነው አይደለም እናንተ አይደላችሁ ብዙ ነገር አለ ቆይ እንድትቆይ እንፈልጋለን እና ብጌ ነበር እንግዲህ ሆነ እንግዲህ ራስክናሽሽ አሃ ለልባችሁ ደረሰና ዛሬ እንድትሉ ነው አይደለም እንዴ አይደለም አቀጥለቶ ራስክን ደብቅና ሰንብት ነው አንተ ሰው ምንድነው የምትለኝ እኔ ማን አንተ ቶ ታዲያ ዝም በል ይጎዳል ብዬ ነው እንጂ ይጎዳል እድሜ ላንተ ይጎዳል በቃ ዝም ብለሽ እድሜ ላንተ ዞሮ አትበለኝ በቃ እኔ ምንም አላደረኩት ማርኩ እኮ ተገናኘን አወራን ባወራነው ልክ አወራን በቃ አለቀ እስቲ እኔ መልስ ሰጠኝ ምንድነው ያወራችሁ አይደለም ያወራው ነገር አሁን አትወውና ወዲ አንዱና ንድቶ ቆይ ቶ ወዲ አንዱ ንድ ታውልንት አድንርና ንርቶ እኔ እነንገን አፍቀውኛል አሁን እነንገዘን ዲዛይን ክር ነው አልሄድም እኔ ተዚህ የትም አልሄድም በቃ አረ ቶ በእኔ ናፍቀውኝ ነው ቀጥቅጠኝ ነው እንገልያት በሞቴ እንዲው አንዱ አፈርሶንል እንዲው ምንም አፈር ቶ ወነት አልሄድም አልኩ በቃ እኔ አልሄድም በቃ አረ ኦክ አየህ ብርቁ አየህ ወይ ጉድ እንዲው እዚህ ተቀምጠ ኦክ ፈካፈር ልብላ ምን ነው ቤቱንም ዘግቸው ቤቱን ከፍተህ ስትገባያ ወይ ጉድ ባንተ ዓለም ሲናወጥና መንደር ሲናፈስ እኮ ነው የቆየ እኔም እንዲህ ሲወጣ ስወርድ እኮ ነው የቆየው ምን ነው
ናበጀሽም ሲደክሙ በእና ንር ነግረናቸው እንምጣ ናግባ ተሱም ተበሩል ተንቱን ላይ ናግባ ቆይኝ ቤት መጣው እነሱም ሲደክሙ ነው የቆዩነቴ ናግባ የብርቁ አይብርቁ ቶቶ ናንድ ለናተ ነግረናቸው እንምጣ እናቴ ወይ ጉድ አሮ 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 እንዴው ንገዘ እንዱፈደኝ ናፍቀይ ነው አይ ታልክ ደሞ ምንም አላደረኩም የምትለውን ነገር እኔ አልሰማህም ምንም አላደረኩም ምንም አልሰማህም አልኩህ አንተ እንዲያርገ ተቀደምም ጀምረ እጅ እንዲያርገ ጠምጥመህ ሽመላ ዙረታ ያስክ ምግር ሳትከተሰው ትለያያለህ ሚል አላማ ቀድም የለኝም አሁን ተው ናነች ናነር ተው ማናን አረናን ዳንተ እንዲያ ስትንቦራች ሲንቦራች ቆይተው ግን እንዴው አንተ ደሞ ተኔ ያልካቸው ምንድን ነው ያልካቸው ሞተኔ ወይ ያልካቸው እንደዚያ እና ራ ወይ ጉድ እንዴው አንተስ እንዴው ሆ ራ ተነስ ተነስ እንት ያጋጥል ያረንድ ምን ይዛችሁ ታዩማ ዓለሜ አረ ተነስ እንዴው በዚያ ግድም እንደረ እንዴው ተወረ እንዴው እንድማ በዚያ ግድም በዚያ መኩል አርገን ሳይቆይማ ታዩ ወይ እኔ እናን ያገኘሁት አለ ኃይሌ ቤተከኝ አለ እና ምን መጣታለ? አረ ሞት አለ ዘማ። ማይና ምንም አተመጣ። እንዴ ለኛ? ወክሰይ ወክ አጋብሊያ ተባረክ። እድሜ ይስጥ አውጥ። አጋጥሊያ ወክ በኔ ጦስ አንተ ሌላ ችግር ገባህ ብዬ ነው እንጂ እንግዲያ ሌላማ እንግዲያ አጭበረበረስ ተመቸሩ እንግዲያ አጭበረበረ አንተ ደሞ እንዴው እንዴው ገና በሽተኛ ነህ አልድንህም እኮ ገና እስቲ ዝም ብለህ አለዚያው መስሎ ተፈነጥኩ ይያለ መልክት የሚልክ ምንድነው ወይ ድረስ ወልድ የኔ አክል አንተ ስደክም ዝም በልም ሀነን ገና ገና እንትን አለ ብሎ አልድንህም እኮ ገና ነው አጋጥልያ ተቶ ታንግዲህ ጉዳያቸውን ራሳቸው ይፈጥሙ አንተ ያገባህ ዝም በል እኔ ራሴ ፈክሞ እኔ ሰማው ነገር ታውት ተመስገን ነው በቃኝ ተመስገን ጣላቴ እኔ ሰማኝ ያሩጫ ያፍርግጫ እንዴት ይሰላም ይሆናል ብቻ አላሰብኩት አጀት ሊያምጥ ታዩ ያልናድኩት ያንስ ውሃውን ሁሉ እንዲያረኩ ያጎነበስኩ ሳይ አጥሩን ሰነድ አጥንት ላይ ደግሞ የደረቀ አጥንት ሆነ ምኑ ግጥጣ ነው ብጃውን እንዴት አሁን ማንስነቴ እና ጉዳዩ ሚስተር ፍምን ከስ ሚለው ዘው እነሱ ያፍረጥሩት ራምን ሚስተር አይገባንም አንተም ያገባ የለም ተንግዲህ በኋላ በቃ አዎ ወይ እንግዲህ ይሄ እንኳን ተባረክ እድሜ ይስጥሽ አለሜ ለዘላለም ዓለም ያርግሽ እንዴው ሁሉ ነገር ይጥቃልሽ እንዴው የሰማነው እውነት ያርገው ያ ነግሮኛል ብርቁ መቼም ደስታውን ይጨርስልኝ ደስታውን ምን አገባ አንተ ዝም በል ወይ አይደለም ጉድ ከኛ የተበቃችሁት ሚስጥር ካለ ይግልጻውጡት ምን ሚስጥር አለ ከዚህ በላይ ተሸሽኝ ተመምጣት በላይ ምን ሚስጥር አለ ሪሳል ባልሞተም ወይ ማለት ምን ማለት ፋው አጋጥሊ ቢሞት ይሻል ነበር አጋጥሊ እናንተ አንተ ግዴለው ሱን አንተ በኔ ደም አትገባ አይገባም ተንግዲህ በቃ የተሰብ ያለ ሰው ነው ሚስጥር የተባለው ነው እነሱ ያፍረጥርጡት ያፈንጆትኛ ያገባንም በቃ ተው እህ ነገር ሳይደረስ በቃ ይደረስበታል እኔ አንተ ምንም እንዲያትኮንብ በቃ ተንግዲህ በኋላ አርፈህና ተቀመጥና ና እህ አንተ ና ማጋጥሪያ ና በሞቴ ና ማቶ አትት ወዲ ያዲያት ብናትኩ ና ና ሰነበት ነው ሰው ተበተስካን መጥቶ እግሩን አጥፎ እንዲው እንጀራ ሳይቀምስ ና አንተም ይሄን ይከቸለህ እህ ገተጨቃጨቁ ስትል እኔ ገገለው ጣቅጥ ቆራ ካረነው እንጂ መሰለኝ ደሞ እንዲው ቀጭቀጭቀጭ ጨቀጨቀው እንዴው ያንሳህ አንተንም ማያልከውን ይጀነው እኔም ልብ የፈርሶ ልሞት ይሆነ ናቴ መቤት የለክፉ እንኳን ማሳልፈሽ አልሰጠሽ ሮ እንኳንም አላጋለጥሽ ወይ ጉድ እንዴት አረፈርሽ ደና ነኝ ደና ስነብት ደና ነኝ በጎ ነኝ ደና ነኝ ወዴት ደሽ ነው ኧረ ተይኝም እናቴ አያጥለየና ኃይሌ ተጋደሉት አሮ አታጋልጠኝ የዛሬ ሶስ እንደ ወሬ ነጥቆ መሮጥ ነው ዋ ወሬን እንኳን ሳታስጨርስ ወሬ ጠምቶታል ዛሬ ሰውነት ልንገረው ለኃይል ዋ ምን ብለህ ነው የምትናገር ደሞ እኔ ግምገል ብሏል ለአቡባ ነው እሱማ የምታጋድላቸው እኮ አንተ ነህ አሁን አርፈ ተቀመጥ ኧረ ተው ብርቋራ እንደ ወሬ ምን አይነት ሰው ነህ ግን አንተ እ ምን ጉድ ነው የሰማው ተጋደሉ አይደል
እንዴ አንቺ ደሞ ለምናሽን እንደው መዘርጋት ባንዚህ ተወጫለሽ ተፈራገጠብኛል ዲያሚና እግብ እስቲ ነይ ሰንበት ነው ነይ ግቢ ሞሳ አልቀምሰሽ ተማት ያ እንዲጆን አረ ሞት ማይዙ አረ ነይ እስቲ ማግረሽናት ልጃችን ልያት ፈሪ ደሞ ታንዱ ታልማ ውለና ይዝጋት ያ ያባቱ ልጅ ወጥፍ ቆይ ዘመናት እናለም የቤት ማለት ነው ሳይረጋግጥ ቆይ ሳላረጋግጥ እስቲ አበጀሽ ወይ ኩስ እንዴው መዳን ያለም በማውጫ ወጣሽ እንጂ ሰም ማን ነገረ አረ አረ እንዴት አለ ጉርማ አንቺ እንዴው አለ ታደስ አረ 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 እንዴው ፈጣሪ ያወጣችኋል እንጂ እንዴው እናንተ ምን ወንድ ብሸት እንደው ወደ ደማል ቀብጥሮ ምንም ማያውቀው ቤተሰቡን እንደው የተሰውን አፍሱ የመጣ ልጅ እንደው በሰው ደም ቀብጥሮ ይቀርለታል ምንም ቃኑን ነው የሚጣብቅ ቃኑን ነው እንጂ የሚጣብቅ እኔ አሰለመለከ እንደው ልጅ እንደው ያንተ ተው ያንተ የገባውን ጣጣ ራስ ጨርስ እንጂ ይውል ማረከፈነክ ቀን ለዲና አትበልዝም ብለ ቀጥታ አይደል ደማልቀው ምን ቤቱን ነው ታውቃለህ ምንም ችግር የለው ሰውን ብቻኝነት እንዳይሰማ አንቺ ወንድምሽ ወደርሽው ይል እኔ አለውል በቃ እናቀዳለን ምን እንላለን ሰውን
موجع مجبيون يسوجون لا يجري موجع مجبيون هاتنا لينال بق تفتح من لينال إني أنت بتشاي وقص لينال إني منم أنت كده ولد أبغى جوانت تشتت كان تك أنت ملا إني أوت بق أكم بارون بلدي بق إني بيهون اللي أنت ساعتو لك قدي وي راسي راسي ساعت سونتي ولي ساعت عبيتك عبيتك وا وا استني وا استني وهاي ما عليك ما قلت
አይደለም ወይ ታሃል አይደለም እንት ነው ነገ ጾም ነው መቼ ነው መቼ እስኪ እ ሰር ሙት እ ያደራ ማራለሽ እንት ነው እንግዲህ ባሪሽ እንዲህ ውድ ጊዜ ደግሞ አንቺ አትስማሪ አሁን ተፈልጋለህ አትፈልግ እኔ ምን ትሰራለህ? እንግዲህ የሚሸተት ሆነ እንደጀመር ከዚህ ወደዚህ አድ ወደ ደመድካት እኔ እንደሆነ አበጅሽ ከእንግዲህ ታንተ ጋራ ግድድ ማርገ ሌላ ጉዳይ ይኖራል ብለህ እንዳታስ ድኝም ነው እንዴት ድኝ ይል እንዴት ነው አያምስ ያን ታርገን ምንድን ነው የምትይኝ እንዴት ለምንድን ነው ተተሽው ነው እንዴት ወጆውን ተውሽው በተንሽው ታንተ ጋር ወጆው ታንተ ጋር እንግዲህ ሌላ እርግጫ ነገር እንታንተ ጋር ይበነሳ እግዚአብሔራ ይማን ትንጓለል ነው እ ትንት አርጉ ነው እናንተ ፍጥሮት በቅታል ቀደም በቅታል ደንሰናል ቀደም ተጫውተናል ደንሰናል አላግጠናል ተፈራግጠናል ይኸውልሽ ዋይለለስ ብትይ ተንግዲህ እኔን ሀጫት ውስጥ ምከች እንኳን ትንሽ እኔን እኮ እንዲህ እንዲሆን ያረግሽኝ አንቺ ምን አርግ? እንዴ ጣባይሽ እንዴ ቀያይርሽ እንዴ አለህ እንትኝ ምንድነው ምን አርግሽ ምን በድየሽ? ማተማንም ጉጃጅ ከረምክ ገመጣን የታንተ ላይ ምን እና በእኔ ጥፋት? እንዴት ሁሉ ነገር ዘጋግተሽ እንዴት ቆላልፍሽ እንዴ? መጀመር ሳይሆን መጀመር የተመሀጅ ቀደም እንዴ ልጀረ ቀደም አለፈ እንዴ ልቀቁ ቀደም ቀደም አለፈ ጉድ እንደ ይፈራ ወ ሰይ ደምበራ ያ ደረ እንትን ብላል ይሄን ፍድና ደሞ ደግመህ ደሞ ውለድ ልቅ አንድ ወንድ ውለድ አበጅ የሳ አትሰማኝም አይደለም ወይን ይልን ጠብሱ ነው ብርዱም እንትና ነው የመሙ ጋር ምን አገባኝ ነው ስለአንተ ብርድ እኔ ጠርሻለሁ አክተማልን የዘንዳ ቁልፍ በቃ ቁልፍ ቆይ ምን ሆነ? ማን ሰራና አልቆልፎ ማለለቀ? ታገኛለሁ ብለህ እኔ ዘንድ አትታክ። ዘላለም ቁልፍ ይበልብሽ። አሜን። አብጂ። ለግያር ልተኛበት። ኧረ ስለግያር ሰው ይስቃል ተስባክ ነው እጄ ያን ያህል ሜዳ ሰንጓለው ልጅ። እንዴ ትልቅ ሰው አይደለም ዛሬ እኮ ያንተ ተግባር እኮ ያል ነበር ዛሬ እኮ ስንት የምትመክርበት ሰውን የምትደስበት ነው የነበረው እኮ ይኸውልሽ አይደለም ቢሆንስ እንዴት ያለዚህ አትታክተ ምናምን ጠጥተህ ወይ ታጠወተኝ እንዴ አትታክተ አበጀሽ ጋር ዛሬ እዚህ ገጀጅ ይበል አትታክተ ይኸው ርም ነው ርም ስላለህ አንተ ቀጣፊ እኔ እንዴ አንተ ባሰታል ምን በቃ እኔ ስለ ጊዜ እንዳልጮህና እኔ ሌላ ጉድ እንዳይፈልግ እንደምንም ብዬ አድራለሁ። ዛሬ ግና ምን እንዲሁ አይደርስሽ እንዳልጠግብማት እዚያም እዚያም ሀልክ ሞከር ፈጠቅም አበጅ እና እንግዲህ ቁርጥ ነው እና እንደሆነ እንዲሁ እምቢ አልሽ በቃ አተስ ደግሞ አንዱ ይህንን ይበስ ይበስና ምናምን ምን አለ እሱን ትተሽ እዚህ ብትተኝ ምን አለ? እናቴ ቆይ የእሱ ፈስ በምን ጣሙ በምን ጣሙ የኔ ቀለም ቆይ እንጋ እ
አይርጋ እንደው ሁሉ ምረጋጋና እኔ ሁሉንም ተነጋግሮ ሽማግሌው ቆጥ ዘው እንደፈለ